የኢፌዴሪ መከላከያ ሰራዊት መሰረታዊ የሆነ የሪፎርም ስራ እያከናወነ ነው። ታዲያ ይህንን አስመልክቶ የመከላከያ ሰራዊቱ ከፍተኛ አመራሮች መግለጫ ሰጥተዋል። የኢፌዴሪ መከላከያ ሰራዊት የልዩ ዘመቻዎች ኃይል አዛዥ ሌተናል ጄኔራል ሞላ ኃይለ ማርያም እስካሁን በመከላከያ ኃይል እየተደረገ ያለው የሪፎርም ስራ ውጤታማ መሆኑን ገልጸዋል። ፍጹም ለህገ መንግስቱና ታማኝ የሆነ ለህዝቡም ፍጹም ታማኝ የሆነ የአገራዊ ሰራዊት መገንባት ነው። ሁለተኛውም ያው የአንድ ሰራዊት ግንባታ አሰራርና ስርዓት ወሳኝ ናቸው። ስለዚህ ሰራዊቱ እነዚህ ደንቦች፣ መመሪያዎች ወዘተ የምንላቸው በሰው ፍላጎት የሚመራ የሚታዘዝ ሳይሆን በዘለቄታ ሰው ቢቀያየርም ሁኔታዎች ቢቀያየሩም ግልጽ የሆነ መመሪያ አሰራር ያለው በመመሪያና በአሰራር የሚሄድ የሚሰራ ሰራዊት የመገንባት ስራ ነው። በዚህ በኩልም አሰራርና ስርዓት የመፍጠር ስራዎች እንደ አንድ ትኩረት የተሰጣቸው ናቸው። የነበረው አደረጃጀትም ክለሳ ተደርጎ አሁን ሰራዊቱ ቀደም ብሎ ከነበሩት ወደ 6 የሚጠጉ እዞች ወደ 4 እዞች እንዲሆኑ እንዲሸጋሸጉ ተደርገዋል። ለዚህ አገሪቱ በ4 አቅጣጫዎች 4 እዞች ይኖሯታል። እንዲሁም ብዛት የነበራቸው የክፍለ ጦሮች ቁጥር ነበር። ይህንንም በተሻለ ብቃቱ ወደ ታች ለማውረድ ሳይሆን የበለጠ ውጤታማ የሆነ አደረጃጀት ፈጥሮ ብቃት ያላቸው ክፍለ ጦሮች፣ ብርጌዶች እንዲፈጠሩም ተደርገዋል። ሪፎርሙ የኢትዮጵያ ብሔር ብሔረሰቦችና ሕዝቦችን እንዲወክል ሆኖ እየተሰራ ነው ብለዋል። 4 ብሔሮች ወይ 4 ክልሎች አይደለም ያላት። የሶማሌ ክልልም በሰራዊቱ ተገቢ ቦታ ማግኘት ይጠበቃል። ስለዚህ አፋርም፣ ሁሉም ቤኒሻንጉልም፣ ጋምቤላም ሁሉም የግድ ኢህአዴግ ተብሎ በሚጠሩ የነበሩ ድርጅቶች አይደለም ተዋጽኦውን መታየት ያለ። የመከላከያ መረጃ ዋና መምሪያ ኃላፊ ሌተናል ጄኔራል ሐሰን ኢብራሂም ደግሞ በኢትዮጵያ ያሉ ሁሉም የጸጥታ ተቋማት ሪፎርም በማድረግ የሀገሪቱን ዘላቂ ሰላም እንዲረጋገጥ ይሰራል ብለዋል። ሁሉም ሴኩሪቲ ሴክተርስ እስካሁን ድረስ የሌለ ለምሳሌ አንዱ ሪፎርሙ የሚያየው ኢንቴግሬሽን የለም። የብሔራዊ ደህንነት አለ፣ የመከላከያ ኢንቴሊጀንስ ክፍል አለ፣ ሌሎችም በሀገሪቱ ውስጥ ወደ 7 የሚሆኑ በዚህ በኢንቴሊጀንስ ስራው ላይ የሚመለከታቸው አካላት አሉ። እነዚህ በሀገር ደረጃ ኢንቴግሬትድ የሆኑበት ሲስተም የለም። ስለዚህ አሁን ሪፎርሙ ይበልጥ ይህን ኢንቴግሬሽን የሚያመጣ ነው። ስለሆነም ሁሉም የአገሪቱ ሴኩሪቲ ሴክተርስ በሙሉ ስለ አገራዊ ሁኔታም ስለ አካባቢ ሁኔታም ያላቸውን መረጃ በየጊዜው የሚያዋህዱበትና ከዚህ ተነስቶ የተሻለ አናሊሲስ የሚሰሩበትን ትንተና የሚሰሩበትን ሁኔታ ያረጋግጣል። ሪፎርሙ የአንድ ወቅት ስራ ብቻ ሳይሆን በቀጣይ በስፋትና በጥልቀት እንደሚሰራም በመግለጫው ተመላክቷል።